ክብራትና ክብራን የዩቲዩባችን ተከታታዮች እንደምን አላችሁ? ለአዲሱ ዓመት እንኳን አደረሳችሁ እያልን ዛሬ በአይነቱ ለየት ያለ የቴክኒካል ዕውቀታችንን በተወሰነ መልኩ ደግሞ የግንዛቤያችንን ሂደት ሊያሰፋልን የሚችል ዝግጅት ይዤላችሁ ቀርብ ያለው በቀጥታ ወደ ፕሮግራሙ እመራችኋለሁ። ፕሮግራሙን እንደምትወዱትና የበለጠ ዕውቀታችሁን እንደሚጨምርላችሁ ከኔ ጋር የምታደርጉት ቆይታ የሚያስቆጭ እንደማይሆን ተስፋ አደርጋለሁ። አብራችሁን ስለሆናችሁ እጅጉኑ አጥብቀን እናመሰግናለን። በቅርቡም የተለያዩ እንዲህ አይነት ፕሮግራሞችን ይዘንላችሁ እንቀርባለን። እስከዛው መልካም ጊዜ፣ መልካም አዲስ ዓመት እንዲሆንላችሁ እመኝላችኋለሁ። ይህ ዝግጅታችንም የበለጠ እንዲደምቁና አምሮ ፈክቶ እንዲታይ ላደረጉልን ስፖንሰሮቻችን ላቅ ያለ ምስጋና እናቀርባለን። በእውነት ፈጣሪ ያክብርልን እንላለን። በኤፍኤም ራዲዮ ዙሪያ አጠር ያለ ገለጻ አደርግላችኋለሁ። በኤፍኤም ወይም modulated frequency የራዲዮ ስርጭት ውስጥ የድምጽ ማጉያ ሞገድ ድግግሞሽ ድምጹን እንዲያስቀምጥና እንዲልክ የማሰራጫው አንቴና ተስተካክሎና ከፍታ ቦታ ላይ መቀመጥ አለበት። ያ ደግሞ ምንም አይነት ዌቭን ሲግናል ዌቮቹን እንዳይገድብ ማለት ነው። ባጋጣሚና በተፈጥሮ የኢትዮጵያ መልክዓ ምድር በአብዛኛው የተገነባው ከፍ ካሉ የእሳተ ገሞራ ማማዎች ነው ወይንም አምባዎች ነው። በዚህም ምክንያት እዚህ አካባቢ ካሉ ተራራ ወይም አምባዎች መካከል የተሻለና አይዲያል ሳይት የምንለው ከአዲስ አበባ በስተደቡብ ምስራቅ አሁን የምንገኝበት የፉሪ ተራራ ማለት። ይህ ተራራ ከባህር ወለል በላይ ከፍታው 2839 ሜትር ወይንም 9314 ጫማ ከፍታ አለው። ለምሳሌ የኢትዮ ኤፍኤምን 107.8 modulated frequency ብናይ እኛ ከዋናው ስቱዲዮ በ1 ኪሎዋት በአጭር ሞገድ ተመሳሳይና ትይዩ በሆኑ መላኪያና መቀበያ አንቴናዎች መልእክት እናደርሳለን። ከዚያም በ3 ኪሎዋት ኤፍኤም ሞገድ እናሰራጫዋለን ማለት ነው። ይህ የማሰራጨት አቅማችን አሁን ካለንበት የአንቴናት መቋሚያችን እስከ 300 ኪሎ ሜትር ራዲየስ ማሰራጨት ይችላል ማለት ነው። መደመጥ እንችላለን። አንድ ሰው የኛን ሬዲዮ ስርጭት ለማድመጥ ኤፍኤም ራዲዮውን 107.8 ፍሪኩዌንሲ ላይ አድርጎ ተቀባይ ሆኖ ከዋናው ስቱዲዮ የመጣውን ፕሮግራም ድምጽ ከተቀየረው የሬዲዮ መልእክት ላይ በማውጣት ድምጹን በድምጽ ማጉያ ያወጣል። ከዛም ያደምጣል። ዋናው አንቴናችን እንደምትመለከቱ
ክብራትና ክብራን አድማጭ ተመልካቾቻችን ድል ቲዩብ የማህበረሰብ መገናኛ በኢትዮጵያ አስተማማኝና እውነተኛ ማህበራዊ ምጣኔ ሀብታዊ እንዲሁም ባህላዊ አካባቢያዊና ምርጥ የኢትዮጵያ ታሪካዊና ተፈጥሯዊ ቦታዎችን የምናስጎበኝበት የምናስቃኝበት ቻናላችን ነው። ከመቼውም ጊዜ በበለጠ ድል ቲዩባችን በከፍተኛ ተነሳሽነትና በከፍተኛ የሥራ ሂደት እናንተን ለማስደሰት ለማዝናናትና ታሪክ ለማስገንዘብ እየሰራ ይገኛል። ሰብስክራይብ፣ ላይክ እንዲሁም ሼር በማድረግ እንድትደግፉን እንጠይቃለን። ከኛ ጋር ስለሆናችሁ እናመሰግናለን። ኢትዮጵያና ሕዝቦቿን ፈጣሪ አብዝቶ ይጠብቅ።